እንቀርበናል። ከዜናዎቹ ጋር ኢየሩሳሌም ተክለ ጻድቅ ነኝ። የአማራ ፋኖ ጎንደር ህዝብ በጌ ምድር ክፍለ ጦር ፋሲለደስ ብርጌድ ቆላ አድባ ከተማ ላይ በመግባት የሰውን በላ ቡድን አርግፎት መመለሱን የብርጌዱ አዛዥ ሻለቃ ደመቀ አለም ለኢትዮ 360 ገለጸ። የሰው በላ ቡድን ደፈጣ ይዤበታለሁ ካለው ቦታ በቀጥታ በምስራቅ ደንቢያ ቆላ ድባ ከተማ የገባውና ምንም የለብኝም ብሎ የተዝናናውን ገዳይ ቡድን አፉን አስይዞና ዋጋውን ሰጥቶ የተመለሰው የፋኖ ኃይልን ይላል። ጨለማ በመሆኑ ምን ያህል እንደተጎዳ ባያውቅም አንገቱን የሚደፋበትን ስራ ግን ሰርተው መመለሳቸው ነው የብርጌዱ አዛዥ ሻለቃ ደመቀ ለኢትዮ 360 የገለጸው። ፋሲለደስ ብርጌድ ዋና አዛዥ ነኝ። እርድመታል ባላለ ባኖ አባላ ጠላት ብዛት ስሰትም ስለነበረ ያው ከተማ ላይ በመግባት ያላመለሰ ኦፕሬሽኖች ተሰርተንባቸው የወጣ ነ ከምስራ ደንዲያ ወረዳ ቆላርዳ ከተማ ማዕከላዊ ጎንደር እና ወርቅ በሆነ ኦፕሬሽን ነው ሰርተነ የወጣን እና ጠላት ምንም የለብኝም በቃ ፋኖ ጫካ ገብቷል እንዳለ የትም በቃ ምረሽም እየገባ ነው ያለ ህዝባችንን ከአሉ ሞራን በመቀነስ ስብሰባ እየሰበሰበ ተጽዕኖ ሲያደርግባቸው በቆየው ቃ ምንም ማድረግ ባልተቻለበት ሁኔታ እንኳን ፋኖ ካጠገቡ እያለ ፋኖ በራ ገደል እንደገባ ሲያወራ የነበረውን አብዛቻ አፉን አስዘ ነው። ከምሽቱ 3 ሰዓት ጀምረን እስከ ምሽቱ 7 ሰዓት ተኩል ነው ውጊያው ስንዋጋው የቆየ ነው። ያላነሰም የተመታ አካል አለ። ቀለማም ስለሆነ ብዛት ቁጥሩንም ባናውቀው የተማረከ መሳሪያም ማንሳት ማመችም ስላልነበረ አጋጣሚ ያው ጠላት ደፈጣ ካዘበት ቦታ ላይ ነው ቀጥታኛ የገባ ነው እና ያላለፈ ኦፕሬሽኖች መሰርተርባቸውን አንገት አስገብተን የወጣ ከኛ ምንም ጉዳት ምንም የደረሰብን የለም። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝ ኮሎኔል ምሩ ክፍለ ጦር ፋኖች የሶበላ ቡድን ያለ የሌለ ኃይሉን ይዞ ወደ አርባያ ሊያደርግ የነበረውን ጥረት ማክሸፋቸውን የክፍለ ጦሩ ቃል አቀባይ ፋኖ መልካሙ ገበያው ለኢትዮ 360 ገልጿል። የሶበላ ቡድን በጎንደር ዙሪያን በምትገኘውና ለምዕራብ በለሳ ድንበር የሆነችው ደጎማ ላይ ከቆየ በኋላ ዛሬ ወደ አርባያ ጉዞ ለማድረግ መሞከሩን ገልጿል። ይህን ሲያደርግ ደግሞ ድሮንን ጨምሮ ዙ 23 ሞርተርና ዲሽቃን እንዲሁም ሌሎች ከባድ የሚባሉ የመሳሪያዎችን ሁሉ ማስከተል ነው ሲልም ተናግሯል። መልካሙ ገበያው የኮሎኔል ምሮ እንዴ ክፍለ ጦር የህዝብ ግንኙነት። እንግዲህ የአገዛዙ ሰራዊት ደጎማ ከተማ ማለት በጎንደር ዙሪያ ወረዳ የምትገኝ ለምዕራብ በለሳ ወረዳ ድንበር ነች። እዛ ከአመት በላይ ካምፕ አድርጎ ነበረ። ዛሬ ያለ የሌለ ኃይሉን ሰብስቦ ወደ አርባያ በለሳ ለመውረድ ሞክሮ ነበር ከጠዋቱ ጀምሮ። ነገር ግን ፋኖቻችን ተገቢውን ቦታ በመያዝ እስካሁን ባለ መረጃ መሰረት ተመልሶ እንደሄደ ነው የሰማው። ነገር ግን ድሮን ተጠቅሟል፣ ዙ 23 ተጠቅሟል፣ ሞርተርና ዲሽቃ ተጠቅሟል። በተለይ ወደ ወረሃላ ወደምትባለው ከተማ የምዕራብ በለሳ ንዑስ ወረዳ ነች። እዛ ላይ በጣም ሞርተሩንም ዙ 23ንም አፍስሶታል። ነገር ግን እስካሁን የተጎዳ የለም። አሁን ባለው ሁኔታ ተመልሶ ወደ ደጎማ መሄዱን ነው ያለ መረጃ። በተያያዘ ዜና የአማራ ፋኖ ጎንደር ህዝብ አፋት ክፍለ ጦር አንበሳው ጋይንት ብርጌድ ሰሞኑን በተከታታይ ቀናት ከሶበላው ቡድን ጋር ባደረገው ጦርነት ጅብ እንዳይበላው ሲጠበቅ ነበረው ውጪ በጋሪ እየተጫነ የተቀበረው የሰው በላው ኃይል ከ170 በላይ እንደሚሆን የብርጌዱ የፖለቲካና የአደረጃጀት ዘርፍ ኃላፊ አርበኛ ሚኪያስ ወዱ ለኢትዮ 360 ገልጿል። ንፋስ መውጫን ተቆጣጥሮ የነበረው የፋኖ ኃይል ሳሪና በአካባቢው ይህን የሰው በላ ቡድን እንደ ቅጠል አርግፎ ገዳይ ቡድኑ አስከሬኑን እንዳይሰበስብ እስከ ማድረስ መድረቁ ምስረሱን ይናገራል። አመራሩን ጭምር በዚህ ጦርነት የተሰናበተበት የሰው በላ ስብስብ መጫትነትን ጨምሮ 4 ወጣቶችና ሌሎች ንጹሐን ዜጎችን ሲረሽን ከ20 በላይ ወጣቶችን ደግሞ ማፈኑንም ገልጿል። ውጊያም ገብተን እስከ ትላንት ድረስ ውጊያ እየተዋጋን ነው የሰነበት ነው። እንደዚሁ ያው በየጋፋት ክፍለ ጦር አንበሳው ጋይንት ብርጌድ በተለይ
ከፍተኛ ተጋድሎ እያደረገ ነው ያለውና በዚህ መንገድ ትንሽ ከተማው ሁሉ ከአራት ሰዓት እስከ 12 ሰዓት ራሱ ንፋስ መውጫን በሶስት ተቆጣጥረን አድረን ነበር ሙሉ ሌሊት። ትላንትም ከትላንት ወዲያም ያው ሳሊ አካባቢ የሚባለው አካባቢ ከፍተኛ ተጋድሎ አድርጓል ላምበሳው ጋይንት ብርጌድ። እንዲሁም በመቋቢያ የሚባል አካባቢ እንዲሁ ከፍተኛ ውጊያ እያደረገን የሰነበተው የብልጽግና ምንትን ሰላም እየነሳ ነው በየጊዜው እና ብዙ መስዋዕት እየከፈሉ ነው እና በጣም ከፍተኛ የሆነ ቁጥር ነው። አይ ቲንክ እኔ ምናልባት ከፍተኛ የሆነ ቁጥር ነው ያለቀባቸው። አንድ ቀን ኢቭን ጅብ እየበላቸው ማታ ጥበቃ ስናረግ አድረናል። አስከሬናቸውን በተለይ መቋቢያ የሚባለው አካባቢ አናስቀርባቸው ብለን አስከሬን ለማንሳት እንኳን በበነገታው ህዝቡ በጋሪ እየጫነ ነው የቀበራቸው። እኔ እንግዲህ እማውቀው ቢያንስ እንኳን ያን ቀን ብቻ እንኳን በነበረው ውጊያ በኋላው ውጊያ ያለቀው የነሱ ማለት ነው። እርግጠኛ ሆኜ መናገር የምችለው ከ170 በላይ አስከሬኖች እንደተነሱ ነው የማውቀው እዛ አካባቢ። እና በጣም ከፍተኛ የሆነ ቁጥር ነው የሞተባቸው። አመራር ጭምር ተመቶባቸው ነው የሞተው። አንድ መሪያቸው ሞቷል፣ ከፍተኛ አመራር። ያንንም አጅበው በጣም በከፍተኛ እንትን ይዘውት ሲገቡ ህዝቡ ራሱ እያየ ነበረ። ሌላው ምንድን ነው አጠቃላይ የጋይንት አካባቢ ኗሪ እየታሰረ ነው። መጫት ሳይቀር ገለዋል። ጎብጎብ ላይ ለምሳሌ አንድ ሆቴል ላይ ዝም ብለው ገብተው በመተኮስ ህፃን የያዙ ሴቶች ሳይቀር ሞተዋል። ህፃናት የያዘች አንዲት እናት ሌሎችም ተገለዋል። አራት ወጣቶች እጃቸው ታስሮ ተረሽነዋል። ለምሳሌ ትላንትና 20 ወጣቶች ታስረዋል። ለምን አስፋልቱ ላይ ተቀመጣችሁ በሚል ማለት ነው። ከ20 በላይ ወጣቶች ታስረዋል። ይህ በእንዲህ እንዳለ በጎጃም በዳንግላ ጉሻ ተብላ በምትጠራው አካባቢ ዛሬ በተፈጸመ የድሮን ጥቃት 5 ንጹሐን የአማራ ተወላጆች መገደላቸውን የአካባቢ ነዋሪዎች ለኢትዮ 360 ገልጸዋል። በድሮን ጥቃቱ በተደጋጋሚ ንጹሐን እየጨፈጨፈ ያለው የሰው በላ ቡድን ከደብረ ማርቆስ፣ ደንበጫ፣ ቡሬ፣ ፍኖተ ሰላምና ሌሎች አካባቢዎች ያፈናቸውና ከፍተኛ ቁጥር ያላቸውን ወጣቶች ወደ መኮድ ወታደራዊ ማሰልጠኛ መውሰዱንም ጨምረው ገልጸዋል። እስካሁንም ከ40 በላይ በሚሆኑ ተሽከርካሪዎች ወደ መኮድ የተጋዘ የወጣት ኃይል መኖሩንም ገልጸዋል። ያው አሁንም ጎጃም ላይ ድሮ እየተጠቀመ ነው። ዳንግላ አካባቢ ዛሬም ድሮን ተቅማል። ጉሻ የምትባል ቦታ ላይ እና እዛ ላይ ወደ 5 አካባቢ ንጹሐን ዜጎችን ይጠቅፋል። ከዛ ውጭ የከተማ ያፈሳቸውን ማርቆስ፣ ደንደጫ፣ ቡሬ፣ ተመስላ ያፈሳቸው ንጹሐን ዜጎች አሉ አይደለ? እነሱን አሁንም ወደ መኮድ እና ወደ ዳንግላ ጭማቸዋል። ከዚህ ከመሀል ጎጃም ወደ ወስዷቸዋል እና ሙሉ በሙሉ ከማርቆስ እስከ ባዛ ያለው መስመሩ ላይ ብቻ መስመሩም ጨዝኗል። ከተማ ላይ ብቻ እነሱ ኞች ንጹሐን ዜጎችን የቀን ሰራተኞችን የቄስ ተማሪዎችን እና በቃ ሁሉ ያሰረውን እንትን የአማራን ያሰረው እዚህ በየከተማው ከማርቆስ፣ አማኑኤል፣ ደንበጫ፣ ጅጋ፣ ስመሰናም፣ ቡሬ እና በቃ ማንኩሳ እስከ ሽንዶን በርማ እስከ ይሄ ሁላ ጀምሮ እስከ ኮሶምር ያሰራቸውን ዜጎች ከስመሰናም ብቻ እኮ ወደ 5 መኪና ብቻ በጣም ብዙ ወደ 40 እና ከዛ በላይ መኪና ይዘው ይጫን አሁን ላይ ወደ መኮድ ማሰልጠኛ ማዕከሉ የወሰዳቸው ነው ማለት ነው። ከዛ ውጭ በጎጃም በዝምሩ ከተማ ምንም ባያገኝም በድሮን ጥቃት ግን ሙሉ ጎጃም ላይ አሁን አጠራሁረትሏል። ከአስፋልቶ ከጥቁር አስፋልቶ ውጭ አፈር ላይ አሁን የጥራት ኃይል ምን የለም። ከተማ ላይ ለምሳሌ ኪሊ ከተማ ላይ ትናንትና ሰውን አውጥቶ ረሽነዋል። በቃ ከተማ ላይ ከተማ የሚባሉት በኋላ ላይ ቡሬም ሆነ ሰላም ሆነ ማያስ እነሱ ማይታት ሲሆን ይህ በእንዲህ እንዳለ የአማራ ፋኖ ወሎ እዝ ልጅ እያዙ ኮር በወልዲያና አካባቢው ልዩ ስሙ ጃርሳ በሚባል ቦታ በፋኖ ስም እየተንቀሳቀሱ ህዝብ ሲዘርፉና ሲያንገላቱ የነበሩ የሰፈር ሌቦችን በቁጥጥር ስር መዋሉንም አመራሮቹ ለኢትዮ 360 ገልጸዋል። በልጅ እያሱ ኮር 3ኛ ሻለቃ በፋኖ ጌታቸው ቁጥጥር ስር የዋለው ይሄ ሌቦች ስብስብ ለህዝብ ቀርቦ ከህዝብ ውሳኔ እንዲሰጥበት መደረጉንም አስታውቋል። አሁን በቁጥጥር ስር የዋለ ሌቦች ቡድን ብር፣ ወርቅና ሌሎች ቁሶችን ከመዝረፍም አልፎ የተዘረፉትን ሰዎች የመደብደብና እስከ መግደል የሚደርስ ወንጀል
ወንጀል መፈጸሙንም በማስረጃ ማረጋገጣቸውንም ገልጸዋል። በዚህ ፍያ ላይ ተሰማርተው የነበሩት ምትኬ ደጉጃርሳ፣ ሀብታሙ በላይ ዋንዛዬ፣ ተቀባ ሰቆጣ፣ ደገፋው በስፋት አዋን ተገኝ ሲሆኑ እነዚህ ግለሰቦች ሴቶችን ከመደብደብና ከማንገላታት ባለፈ አንደኛው ልጅ በመጥረቢያ አንገቱን ሲመቱ ሌላውን ደግሞ ንብረቱን ከዘረፉት በኋላ አስረው ልጅ በማስበላት ጭካኔያቸውን ያሳዩ ባንዳዎች መሆናቸውንም ገልጸዋል። እናም ይህንን የሌቦች ቡድን በመረጃና በማስረጃ የሰራውን ወንጀል ካቀረቡ በኋላ ህዝብ ፍርዱን እንዲሰጥበት ማድረጋቸውንም ነው ለኢትዮ 360 በላኩት ማስረጃ ላይ ያመለከቱት። በሶማሌ ክልል ቱሉግሌድ ወረዳ ንዑስ ቀበሌ ከሆነችው ኡስሆሌ ቀኑ 10 ሰዓት አካባቢ ዛሬ ከ300 በላይ የቀንድ ከብቶች በወሬዱ ሰው በላ ቡድን መዘረፋቸውን ነዋሪዎች ለኢትዮ 360 ገለጹ። በተደጋጋሚ አካባቢውን ለመሰልቀጥ ሙከራ እያደረገ ያለው የሰው በላው ቡድን መሪ ቀኝ እጅ ሽመልስ አብዲሳ በቅርቡ ወደ ጭናክሰን መጥቶ ወረራ እንዲፈጸምና ህብረተሰቡ እርስ በርሱ እንዲፋጅ አጀንዳ ሰጥቶ መመለሱንም ተናግሯል። ይህን ያደረገ ሰው ግለሰብ ዛሬ ደግሞ አርብቶ አደሩን ደብድቦና ከብቶቹን የሚዘርፍ ቡድን አሰማርቶ ድሃውን የሶማሌ አርብቶ አደር ባዶ እጁን አስቀርቶታል ሲሉም ገልጸዋል። በአካባቢው ሁሌም ትንኮሳ መኖሩና ህብረተሰቡን በሰላም ወጥቶ እንዳይገባ መደረጉን የሚናገሩት ነዋሪዎቹ ዛሬም ከከብቶቹ ዝርፊያ ጎን ለጎን በዚሁ ቡድን ከባድ ድብደባ በነዋሪዎቹ ላይ መፈጸሙንም ገልጸዋል። የሶማሌ ክልልን ከፋፍሎ ለመሰልቀጥ እቅድ የያዘው የሰው በላ ቡድን በየጊዜው በአካባቢ የሚያደርገው ወረራና ዝርፊያን ዛሬም ተቀጥሎበታል ሲሉ ለኢትዮ 360 በላኩት መረጃ ላይ አመልክተዋል። በመጨረሻም የሰው በላው ስብስብ የአዲስ አበባ ከተማ ነዋሪን ቤቶች አፍርሶ ከማፈናቀል ባሻገር በኢኮኖሚ እያደቀቀው መቀመቅ እየከተተ መሆኑን የኢትዮ 360 ምንጮች አስታወቁ። በሰው በላው ቡድን መሪ ቀጥታ ትእዛዝ ሰጭነት፣ በአዳነች አቤቤ አስፈጻሚነት የዜጎች የመኖሪያና የንግድ ቤቶች እየፈራረሱ መሆኑን ኢትዮ 360 በተደጋጋሚ መረጃው በማውጣት ላይ መሆኑን ያስታወሱት ምንጮቹ ይህ አልበቃ ያለው ፋሽስታዊ ስብስብ የዓለም የነዳጅ ዋጋን ባላገናዘበ መልኩ በሌላ ነዳጅ ጭማሪ በማድረግ ህዝቡን ለሰቆቃ ዳርጎታል ብሏል። ከዚህም ጋር ተያይዞ ደግሞ ተግባራዊ የሆነው የመጓጓዣ አገልግሎት ክፍያ ጭማሪ ህዝብን በኢኮኖሚ ለማዳሸቅ ያለመ መሰሪ ድርጊት ነው ሲሉ ምንጮቹ ያጋልጣሉ። የመጓጓዣ አገልግሎት ክፍያ መጨመርን ተከትሎ የሚመጣው የሸቀጥና የሰብል ምርት መጨመር ደግሞ ህዝብን ወደማይቀረው አመፅ እንዲገባ የሚገፋፋ ነው ሲሉም አስምረውበታል። ቀድሞ በተገለጸው መሰረትም የመስከረም የመብራትና የውሃ ጭማሪ ታሪፍ ጥቅምት ላይ እንደሚጀምር የጠቆሙት ምንጮቹ በሳምንት አንድና ሁለት ቀን ለዚያውም በወትወታ ለሚመጣ መብራት ህዝቡ ጨለማ እየዋጠው ተጨማሪ ክፍል መባሉ ሌላ የህዝብ ምሬት አካል ሆኗል ብሏል። አሁን ህዝብ ኑሮ በተጫነው ወቅት የሚመጣው ጭማሪ ህዝብን እርቃኑን ለማስቀረት የሚደረግ ዘኔ መሆኑን ጠቁሞ እነሱ በሚመላለሱበት ጎዳናና በየዛፉ ስር ላሸባረቁለት መብራት ድሃውን ህዝብ የኤሌክትሪክ አገልግሎት ክፈል እየተባለ መሆኑ ሌላ ብስጭት ውስጥ የከተተ ጉዳይ ነው ሲሉም አንስተዋል። የአዲስ አበባ ህዝብ በፈረቃ የሚታደሉ የመጠጥ ውሃ ባለማግኘቱ አንድ ጀሪካን 5 ሊትር ውሃ በ20 ብር ለሰራተኛ 30 ብር በጠቅላላ 50 ብር እየከፈለ መሆኑን ሁሉም ልብ ሊለው ይገባልም ሲሉ ገልጿል። እነሱ ልማቸውን የፏፏቴ ውሃ እያፈሰሱ ውሃ የቸገረው ህዝብ ላይ ዋጋ መጨመር ወንጀል ነው የሚለው ማጉረምም በህዝብ ውስጥ ለውስጥ እየተሰማ መሆኑንም ገልጸዋል። አንጻራዊ የሆነ የመንግስት ሰራተኞች ደሞዝ ባልተጨመረበትና ጡረተኞች በአነስተኛ ገቢ በሚማቅቁበት በዚህ ወቅት ሁሉም ነገር ላይ መጨመር ህዝብን ከመግደል አይተናነስም ሲሉም ምንጮቹ ከየአካባቢው ያገኙትን መረጃ ያስቀምጣሉ። ይሄ ገዳዩ ቡድን ስብስብ ድርጊት ኑሮ የከበደውን የአዲስ አበባን ህዝብ ለአመፅ የሚነሳበትን ጊዜ እያፋጠንለት ነው ሲሉም ተናግሯል። አዲስ አበባ መብራት እየጠፋ አብዛኛው ቦታ በተወደደ ናፍታ በጀነሬተር ለመጠቀም እየተገደዱ መኖራቸውን ሳይጠቁሙ አላለፉም። በከተማ ነዋሪ ላይ የመብራትና የውሃ ጭማሪ ተግባር ያደረገ የሰው በላ ቡድን አንበሳ የከተማ አውቶቡስ ላይም የዋጋ ጭማሪ ማድረጉን ገልጸዋል። የተደረገው ጭማሪ ደግሞ ቀድሞ ከነበረው እጥፍ መሆኑን የሚናገሩት ምንጮቹ የታክሲ አገልግሎትም ከስቴዲየም ሽሮ ሜዳ 5 ብር የነበረው ወደ 10 ብር፣ ከሜክሲኮ ሽሮ ሜዳ 10 ብር የነበረው ወደ 20 ብር እያለ ሲጨምር ከአዲስ አበባ ደብረ ዘይት 25 ብር የነበረው ክፍያ አሁን ወደ 40 ብር ከፍ ማለቱንም ተናግሯል። ከህዝቡ ገንዘብ ለመዝረፍ የተስገበገበው ይህ ስብስብ የጉዞ ቲኬት እንኳን ሳያዘጋጅ ለአንድ ጉዞ ቲኬት 2 ቲኬት እንዲቆረጥ ማድረጉንም ገልጸዋል። ለዕለቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ጤና ስጥልን። የኦሮሞ ቁጥር ይበዛል ምናምን የሚል ነገር ለማድረግ ተሞክሯል። እሱ አማራ ጠላት ነው ከሚለው የሚቀዳ ነው። ይሄ ምዕራባውያንም ያውቁታል፣ ጠንቅቀው ያውቁታል። በነገራችን ላይ ኦርቶዶክስም ቁጥር ማርጂናላይዝ ማድረግ፣ የአማራውን ቁጥር ማርጂናላይዝ ማድረግ ኢትዮጵያ የምትባል አገር ለነጮች አስቸጋሪ ሁና በዚህ የምስራቅ አፍሪካ ቀጠና ጉልበታም አገር ሆና ልትወጣ ነው። ለጥቁሮች
يأكل النت من عمن برهن يفنتك أشنا كلن يميل لبمول النت يسوي النت لكن أستمرال أستمرال دقاق من منتك ساتشونا بروشكا سيتنت نوتينا برو مالت سوند تلات هماراون ما سادر سلنا برهن هو رياليتي وصنو إن سو ينجستاتو زمن إثيوبيان يميات أنا زوداوي سرعته كود يا كويات إيه سرعت يا زود سرعت قال ما ليلا ليلا زود سرعت با بتأم ببركة تجارات أهونم زوداوي سرعته جند كتالونا تشل زي زود سرعت من عمل بلو يا أوجز اللي هنا يا سعود عربي يعني زوداوي سرعت دمو نجوسو من عمل يلا يا مسجنت سموال thank you يا نجست يا نجست إلسابيتن بيت من جست هيدو كتاري كوتا قارتو فوتو لما النسات ستة عشر ميول هلا يتبقى أستاذ داي سرعات مالت لك زملو يارا من إنه تادر بو يسلال أجر لارات تشامس متو زمن أجر يكنا بات عالم سي تراد ربتي نبرا سرعات سو يزو داوي سرعات بنبرا بات جيزي نجستات يي راسا تشون تور የሚያስከትሉትን ኃይል አስከትለው ለወራት ተጉዘው ብሩክ ከሸዋ ጠቅላይ ግዛት ተነስተ አሚር አብዱላሂን ግብጽ እኮ ጀልዴሳ ላይ መሽጋለች ቱርክ መጣ መሽጋለች ግብጽንም ቱርክንም አስቆሙ ሐረርን ባለበት ለማጽናት የኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይቀይሩም እንደተባለው ኢትዮጵያዊ ነት እንዳይነካ እንዳይቀየር ኢትዮጵያዊ ነት ሲሉ ማንን ቱርክ መስጊዱ ቤተክርስቲያኑም እንዲጠበቅ ቱርክ ስልምና ማን ነው ይቅርታ ሐረር ስልምናውም ክርስቲያኑ ክርስቲናውም እንዲጠበቅ ቋንቋዎችም እንዲጠበቁ በየረሰባም ማንነት እንዲጠበቅ ዋጋ ከፈሉ ከውጭ ኃይሎች ከቀኝ ገዥዎች ለመከላከል እንዲህ ብሎ አሻፈረኝ ብሎ ጦርነት የገጠመውን በጦርነት አሸነፉት አሁን ተመልከት እነዚህ ያን ጊዜ ንጉሱ ያን ጊዜ ምኒልክ አገር ለቀኑ መሄዳቸውን በኃይል ራሳቸውን ከኢትዮጵያ ቀጠና ውጭ አድርገው ከቱርክ ጋርና ከግብጽ ጋር ፈጥረውት የነበረው ወዳጅነት ለማስቀጠል ከኢትዮጵያ የተገንጣይነት ፖለቲካቸው ለማስመር ሲሉ ምኒልክን ከሰው ይመጡላ አሁን ይመጡልህና ማከላይ መንግስቱን ካላከበርክ በጦር ፈጃሃለው ብለው አማራ ላይ ወታደር ያዘምታሉ ፓራዶክስ እኮ ነው ምኒልክ ከቀኝ ግዛት አገሪቷን ለመጠበቅ ያደረጉትን ዘመቻ ኮንኖ ሲያበቃ ለአራት ኪሎ ስርዓት ያውም በአንድ ብሔር በተዋደደ ስርዓት ካልገበርክ ብሎ የአማራን ህዝብ ለማፍጀት ረቡ ወታደር ያዘምታል የጦርነቱ በኢትዮጵያ የደም አፋሳሹ ጦርነት ሰረ መሰረት የተንሻፈፈው የተጣመመው የተሸዋረረው የኦህዴድ የፖለቲካ መነጽር ነው አንዱ አሁን ላለው የጦርነቱ ሁኔታ የኦህዴድ ያነሳውት ቲፒኤልኤፍ አሁን ለቅሶ ላይ ነው ያለው በራሱ አሁን ልንመጣበት እንችላለን ሶ ኢን ጀነራል ግን የዘውዳዊ የነበረው ስርዓት ዲሞክራሲ አይደለም ይላል ዲሞክራሲ የሚባለው ጽንሰ ሐሳብ ራሱ አልነበረም በሌለበት እንዴት ብለ ነው ዲሞክራሲ አልነበረም ዋይን የሚባል ነገር ፍሬው ተጨምቆ ወይን ተሰርቶ መጠጣት ምናምን ራሱ ሳይንሱ ምንም ባልተገኘበት ዘመን በያኔ እኮ ወይን እኮ አልቀረበልንም ይያልክ ተከራከራል እንዴ ዋይን የሚባል ነገር አልነበረም የምን ክርክር ነው ከ2005 ዓመተ ምህረት በፊት ብሩክ 2005 ምናምን 2005 2004 እኮ ነው አይደለም ዩቲዩብ የተጀመረው 2004 ሶ 2001 ላይ በዩቲዩብ ሊሰሩ ሲገባ አልሰሩም ምን ክስ ታቀርባለህ ነው ዩቲዩብ አልነበረ ሶ ባጼ ምኒልክ ጊዜ ባጼ ዮሐንስ ጊዜ ባጼ ምናምን ጊዜ ዲሞክራሲ አልነበረም ከየት የመጣ ዲሞክራሲ ዲሞክራሲ አሁን አሜሪካ ላይ ያለው ዲሞክራሲ ስዊዘርላንድ ካለው ዲሞክራሲ ቀርጽ የመልክ ለምን ልዩነት አለው በመሰረታዊ ፕሪንሲፕሎች ነው አንድም የሆኑት
يا مونو بالم لا ينبرو أجزاز زمن بس عفن تنبركو كذا بفيتكو بعالم لا يمس عفن تزمن نبر يا عبو زمن ميبالو نبرة أبهت وش ميستداد روبت يا قاري يوش سرعت مي ميبالم نبركو ما برس برك أمم كمهيد لبس لبسو وجوك اللسو بالبروغرس بهيدت يمت أناو سو تبقى بزي بروسس وست كت أنت سلت أنا جمروس كش عفي مت أشبت نجر ميد دنك ناو بزي وست إنجلي كريستوس كايهود ما كاكل كهنتن لارون ستة تكسوال لحندي لارون بكا يارون كهنتن لارون هدل جمولة موسى ستة نكسن ناني مدابيت أسقب بداوي زرع درقو يا يفت أري سرانو لمن كلين أروم عرقو فتره لمن عمار عرقو لمن نامن عدر رقو بلت كراكرا لني سوا عرقو فتره مجمرة سوا عرقو قوامقوا بهيدتي عقينيونو بحل بهيدتي عقينيونو بت انت غاري يوش زمن هلو مراقوتن بنبرة بتكيزي يبع اللبس من نبر بنقرا جل يبع اللبس من نبر راقوتن نبر سوا قيل عدل لا بت انت غاري يوش قيزي قوامقوا بالتا فتره بتكيزي يمن عمن بيه رسب قوامقوا من نبر አንዳንዱ እኮ ይገርማል እግዚአብሔር መጀመሪያ ይሏል ገመቹ መተው ፈጣሪ መጀመሪያ ኦሮሞን ፈጠረውና ይሏል ምንድነው ኦሮሞን ዲፋይን አድርግልኝ ስትለው እንትን ባህል እንትን አላልነበረም ሰውዬ ከየት ነው ያመጣው እንዴ አይነት ኢቲሞሎጂ የት ነው አዳምና ሔዋን ብሔራቸው የት ነው አይቴ ብሔራ ለአዳም ወአይቴ ብሔራ ለሔዋን እኮ የት ነው አገራቸው የት ነው በርግጥ ብሔራ ሚለውና አገር ለማለት ነው አሁን ያለው ብሔረሰብ አይደለም አገር የት ነው አገራቸው ሶ ብሔር ምናምን የሚባለው አሁን እኮ የተማሪዎች እንቅስቃሴ ተወለደው ከብሔር ከነማርክስም ሌኒኒዝም እሳቤ እኮ ነው አሁን እኮ የቅርብ ጊዜ ራሱ የጽንሰ ሐሳቡ የመጣው ብሔረሰባዊ ማንነት ሰዎች በጋራ የመኖር ልምዳቸው የዳበረ ባህል ቋንቋ ምናምን እየፈጠሩ ሲሄድ በሂደት ውስጥ የተፈጠረ ነው ለካ አልፋና ኦሜጋ ሲፈጥርህ ራሱ የሆነ ብሔረሰብ አድርጎ እንደፈጠረ ያደርጋል ተፈጠርክሽ በቃ በሂደት ውስጥ ደግሞ የሆነ ነገር አገኘ ይሄ ማህበረሰብ ግዕዝን የፈጠረ ይሄ ማህበረሰብ ስልጣኔን አመጣ ዜማ ስራት ደረሰ ቋንቋ ደረሰ የጻህና የጨረቃን ዘመን ማስላት ቻለ ዩኒቨርሲቲ እኮ የለም የሰነፈለክ ምርምር ምናምን የሚባል እኮ አስተማሪ ተማሪ ምናምን የለም ጨረቃ ድሜ እንዳላት በምን አወቁ ምን እኔ ከሽ በምን መልስ የለም እኮ የዜማ ስራት ፈጠሩ እዝ ለግዝ አራራይ እንዴት አድርገው በከፈጣሪ በመጣ መገለጥ ከዚያስ በኋላ እዝ ለግዝ አራራዩን መጡና እና አባ ጊዮርጊስ ዘጋስጫ ሰዓታቱ እና አባ ጽጌ ማህሌቱ እና ዮሐንስ ገብላዊ ቀኔውን ፍልስፍናውን አመጡት ምንድነው ለትከስ የምትነሰው አውቶስ ብሉ በቃ ፈጣሪ መጣና ሙሴን ጠራ መረጠው ከግራር እንጨታውትን ስራለ ማት ግራር እኮ አለ አንዱን መረጠ ከዚህ እንዲያርገ ስራ ይሄን ቅርጹን ይሄን አድርገዋልና ታቦተ ጽዮን ተሰራ ተአምር ሚራክል ባለም ውስጥ ለምን ተከሷለ ታሪክ እምነት ነባራዊ ሀቅ ነው ስለዚህ በዚህ ታሪክ እና ነባራዊ ሀቅ ውስጥ ኢትዮጵያ ዛሬ ያሏትን መገለጫዋ የሆኑ ሀብታቶች ቅድም እንዳልኩ ትምህርት ህግ ፍልስፍና ምናምን ገለመሌ በሙሉ ለምን በሰሜን መልኩ በኩል ወጡ ለምትጣላ ከሆነ ፀሐይ ለምንድነው ሁሌ በመስራቅ የምትወጣው በመራብ ለምን አልወጣችም ብሎ የመራብ ህዝብ ያመጻው የመስራቁ ደግሞ አይ በመስራቅ ወጣቸው ባላ ለምንድነው ሁሌ በደቡብ የምትጠቅሰው የምትጠልቀው አንዳንድ ጊዜ እኛ ጀምበር ማየት ለምን ፈልግ በሰሜን ትምጣ ያለ ክርክር እንዲገጥም ነው የምትፈልገው ነባራዊ ህነቶችና ተፈጥሯዊ ሀቆችን የምትቀበላቸው ነው የታሪክ ሂደትና ሁኔታው ከሰሜን ባህል ወግ ስርዓት ሃይማኖት ምናምን መጣ በዛ በኩል መጣ ሂደቱ ምራብ ላይ ምራምን ምስራቅ ላይ በየደረሰበት የዛ ታሪክና ሁኔታ ጋር ሆነ ነው
ኮንሰፕቱ ጽንሰ ሐሳቡ ያገረ መንግስ ግንባታ ሂደቱ ከዚህ ጋር ነው መቀዳት የነበረበት። የዚህ መሰረታዊ ትንታኔ ስሁትነት ስርዓቶቹ ያዙት ስሁትነት የነገስታቱ ዘመን አልፎ ደርግ በተተካበት ዋዜማ በንጉሱ የንጉሱ ስርዓት በነበረበት ጊዜ ይሄ ተማሪዎች አብዮትና እንቅስቃሴ ሲነሳ የነበረውን ሳቤ ዘውዳዊ ስርዓቱን በነ ማርክሲዝም ሌኒኒዝም ጽንሰ ሐሳብ የኢትዮጵያን ፖለቲካ ስልቻ አድርገን ንስፋው ብለው የራሳቸው እንደውም በነገራችን ላይ ማጆሪቲው ራሳቸው ካማራው ይወጡ ዋና ዋና መጥላቸው ነዋለልኝ ከዛው ማህበረሰብ ይወጡ የሰሜኑን ይሄንን ነባራዊ ሀቅና ሳቤ በማርክሲዝም ሌኒኒዝም አስተሳሰብ ሰሩትና የኢትዮጵያ መገለጫ ይሆናል ዋለልኝን አሁን በህይወት ዳግም ሞቷል ብሎ በቅርቡ ሙላልም ገብረ መድን ተርቆታልና እሚነሳ ቢሆን አስነስተ እንዴ የሐመር እና የጸማይ ምናምን ተወላጆች ጨረቃና የፀሐይ ዘመንን አስልተው አመተ ብረት ቢፈጥሩ ኢትዮጵያ በዚህ መታወቂያዋ ቢሆን የነሱ ነው የኛ አይደለም የሚል ጩኸት ከየት ነው የሚመጣው? ብሩክ ኮምፒውተር እኛ ጋር አልተፈጠረም የነዛ ነው እኛ ያገባንም ካልክ እኮ ኮምፒውተር ሰራ መሰለኝ ግጥም አርገ እየተጠቀምክ ቴክኖሎጂውን ይሄንን አንዳንዱ ይወለ ከጥላቻው ጥልቀት የተነሳ ይሄንን ጥንተ ቋንቋ አማርኛ ለመግደል ከላቲን ፊደል ብንዋስ ይሻለናል ብለው እኮ ላቲን ይልቁ ባገራቸው ፊደል ይያል የጥላቻቸው ልክ ሰው ይሄ የተማሪ ላቲን ፊደሉም የእንግሊዘኛ ፊደል ነው ላቲንም ፊደል ይላቸው የእንግሊዘኛውን ቃላት ወስደው ተመልካቾቻችን ማየት ይቻላል በጣም በጣም እናመሰግናለን አሁን ወደ 250 ሰው እሱ ላይ ራሱ ገብቷል የሚገርመህ 1800 ሰው ረምብ ላይ አለ 3000 ሰው ቲዩተር ላይ አለ በእኛ ቻናል ብቻ ነው አሁን